በመጀመሪያ ጌታን አክብሩልኝ። ጌታን በልልታ በጭብጨባ አክብሩላስቲ። እኔ የሆነልኝ ነገር ድምጽ ማውጡ አልጸለየልኝም ሐዋርያው። በጣም ተጨናንቄ ነበር። 3 ጊዜ ኦፕራሽን ተደርጌ ነበር። አራተኛ ዙር ነው የልጅ ያረጋግኩት እና አራተኛም ዙር ሳረግዝ ሐኪሞችም ሰውም አስወርጂ ነበር ያለኝ። 3 ጊዜ ኦፕራሽን ተደርገሽ ገና ድጋሚ አሁን መውለድ አትችይም አስወርጂው ራስሽ ነው የምትሞቺው ልጅታ ልጅሽም ታጫለሽ አንቺንም ትሞቻለሽ ብለውኝ ነበር ሐኪምም ሰውም ምናን። ከዛ ነው ሐዋርያው አምላክ አለኝ እሱ ቤት አረቅጣለሁ እስከምወልድ ድረስ አላቆምም አልኩኝ። እሱ ስላለኝ ምንም አልሆንም ብዬ እሱ ቤት እየረቀጥኩ ነበር። አንድ ቀን እስከምወልድ እዚህ ቤት አላቆምኩም። እሱ ጉባኤልን ውስጥ አውጥቶ አልጸለየልኝም። ድንገት አንድ ቀን እዚህ ዝም ብሎ እንደዚህ አየት አየት እያረገ እርጉዞች የብቻ በሽተኛ ብቻ እንዲህ ብሎ ሲጸልይ እንዲህ ብሎ ነካካልኝ። ከዛ በኋላ እዛ ምንም አልሆንኩም አልተጨናነቅኩም። ከኔ ጋር ኦፕራሽን የሚደረጉት ደማችሁ ከፍ ብሏል ብለው አለመስመር ኦፕራሽን እየተደረጉ እኔ ኦፕራሽንን ብደርግ እየሳቁ ህመም የሚባል አልተሰማኝም። ልክ በምጥ እንደወለድኩ ነው የተሰማኝ። እና እግዚአብሔር ይመስገን ያው አቅፌ ሁለት ወልጅ ጫንቆኝ ለምስክርነት ጫንቆኝ ሁለት ወልጅ አቅፌ መጣሁ። አቅፋለሁ አላልኩም ነበር ያው አቅፍ። ጌታን በልልታ በጭብጨባ አክብሮ ላስቲ ለው ነገር ደሞ አለ። ኢየሱስ ጌታ ነው። ቆይ ቆይ ስሚኝ። ከዚህ በፊት 3 ጊዜ ኦፕራሽን ሆነሻል? ከዚህ በፊት 3 ጊዜ ኦፕራሽን። ዶክተሮችም ሰዎችም ምን አሉሽ? አስወጪ አስወጪ 3 ጊዜ ተደረሻሉኝ። በዛ ላይ ማህፀን ደም ይፈስኝ ነበር ደንግፊት ነበረብኝ። ግን እዚህ ቤት እግሬ ከረቀጥኩ ደንግፊት የሚባል ነገር የለም። ከማህፀኔ ደም አይፈሰኝም። ያው ኦፕሬሽንም ቢሆን ያው ልጅ ወልጄ መጣፋ። ጌታን በልልታ በጭብጨባ መስግኑላት። ኢየሱስ ጌታ ነው። እስቲ አጠገብ ያለውን ገፋ አድርግና እዚህ ቤት ይቻላል በለው። ንገረው በደም እዚህ ቤት ይቻላል በለው። እንግዲህ ከ3 ጊዜ በላይ ኦፕራሽን የሆነች ሴት ዶክተሮች ቤተሰቦቿ የሚያቋት ሁሉ አስወጪ ዋጋ የለሽም የተባለች ሴት የእግዚአብሔር ሰው አለች። ብዙ አልጸለየልኝም አንድ ቀን ብቻ ይዞ ጸለየልኝ ውለጅ ያለኝ ቃል ተናገረ። እግዚአብሔር ይመስገን የአንደበቱን ቃል ጌታ አክብሮ ይሄው አቅፌ የሁለት ወር ወንድ ልጅ መጥቻለሁ ትላለች። ያልቀለለበት ጌታን በልልታ በጭብጨባ ያከብራል። የጌታ ልልታ ጭብጨባ ሃሌሉያ። ቆይ አንሳ እንደ ኢየሱስ አይልም? ኢየሱስ ወንድ ነው? እንዴ ነው ያስከኛለች? ሰላም ሆነ ነው የምትለው? ጌታ መልካም አይደለ? መልካም ነው። አባት እግዚአብሔር ሆይ ስለዚህ ልጅ ስም ይባረክ። አሁን ደሞ ዛሬ ይቀበም በክብር ይደግ። አሜን። ክፉ አገኘው። ከዚህ በኋላ ባንቺ ወጭ እንገፋ አይሰራም። አሜን። ይሄው ይሳካልሽ። ጌታን አክብሩ እስቲ በልልታ በጭብጨባ። ባላለው ጌታ አረጋልኝ ነገር ትልቅ ነገር ነው። በሞት መካከል ነው እቺ ሶልድ ግፊት አለብሽ ተብዬ ሆስፒታል ገባ። ከዛ በኋላ ሆስፒታል ከገባ በኋላ መድኃኒት ጀምሬያለሁ። እኔ መድኃኒት አልጀምርም የሚሄድበት ዶክተር አለኝ ብዬ አንድ ወር ከተኛው በኋላ ከዛ እንደውጣው ቀጥታ ሐዋሳ ሄድኩኝ። ልክ እዛ ሄድኩ የሚያማቹን በሽታ ከዚህ በኋላ አታዩ ማለት አዋሪያው በጉባኤ መካከል። ከዛ በኋላ ገብቼ ስመረመር ግፊት የለብኝ። ለጌታ ክብር አምጡ እስቲ። በማንም የሚያመው ግፊት አሁን የለም? የለብኝ ኖርማል ነኝ። ይሄው ልጄም 8 ወር ነው የተወለደችው ይሄው አድጋለች። አሁን በሽታ የለም? የለብኝ። ወይ ጉሩሚዬ ግፊት ሱካር ማለት በሽታ ከባድ በሽታ ከባድ ነው ወይ ባል? ከሱም ይቀጥል ነው ስትሮክ ሌላው የሚቀጥለው። ምን ያመጣል? ስትሮክ ያመጣል። ሰውነት ያሳስራል። እየቆየ እንዴ የሚያርገው ሰው ነው እኔ ያጠፋል። ምን አልሽ? ያስጎብጦኛል እንደዚህ አርግቶኛል። መዳይኒ ጀመርሱኝ አልጀመረም። ምን አርጎሻል? እስቲ እንዴ አስጎብጦኛል። እውነትሽ ነው? እውነት ግፊት አው ሆስፒታል ኃይለ ማርያም አንድ ወር ነው የተኛሁት። አሁን ተፈውሰሻል? ተፈውሻለሁ። ምንም የለም። በግፊት ለምሰቃዩ ሰዎች ማን ትፈልጊያለሽ? ወደዚህ ኑ ፈውስ የት ነው ያለው? ጂሰስ ወንደርፉል ቤተክርስቲያን ብቻ ነው። እሷን ብያለች ኮና አባ እሷን በወለደችበት እድሜ ነው የበሽታ ያያዛት እና
እሷን በወለደችበት እድሜ ግን እሷ አንድ ነገር ታውቃለች ትክክለኛ መልስ ያለው እግዚአብሔር የቀባቸው ሰዎች ጋር እንደሆነ ይሄንን አመን አንተ ጋር መጣች ከዚህ በኋላ በሽታ የለም ማልካት ሄዳ ስትመረመር ግፊት የለም ነፃ ወጣለች ደግሞ እንዲህ ያለች ነው እግዚአብሔር ባንተ በኩል ሆኖ ነፃ አውጥቶኝ ቀንበሬ ተሰብሮ ያበቃ ጉዳይ ከተስተካከለ እንዴ ዝም ብዬ ሄዳለሁ ስጦታም ይዤ መጥቻለሁ ያለች ነው እንዴት ነው ያጨበጨባችሁ መስል ለጌታ ክብር እየሰጣችሁ ስለ ጨባ ሰው ፊትን ያያል ያ ያልቆመት እግዚአብሔር የቀባው በቂ ነው ዳዊት ዳዊት ባዲሶ ኪዳን ወዶ መርጦኛል እኔ እንዳከበርኩት እሱም አክብሮኛል አክብሮኛል ሃሌሉያ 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 አበቃለት ህይወቴ አከተመ አብዬ ነበር በትሬ ለመለመ አይቆረጥ በእግዚአብሔር ፍጹም ተስፋ ይባርካል ዳርቻን ያስፋ ሃሌሉያ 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 አሜን ቸላ ዘርግጅሽን ዘመንሽ የበረከት ይሁን ይሄ ጫርቅ የሚያልቅ ነው የማይጠፋ ጸጋ ይሰጥሽ ተራሶ ካንቺ አይወለድም እድሜሽ የበረከት ይሁን ኃይልሽ ሙሉ ይታደስ ያው ይሳካልሽ ፈጽሞ ተባርከሻል በጌታ በኢየሱስም ታንክ ዩ በጣም እሰይ እንድሜ ዛሬ እንደዚህ በእግሬ ነፃ ሆኖ መታዩት አርፎ ቆሞ መታዩት እርግጠኛ ሆኜ መነግራችሁ በሰዓቱ ብታዩ ኖሮ ትንከባለላላችሁ አይቀልባችሁም ነበር እርግጠኛ ሆኜ ነው መነግራችሁ ዛሬ ሰንሰለት እጁ ላይ የለም ሰንሰለት እግሩ ላይ የለም ኢየሱስ ጌታ ነው አበቃ የተባለን ጉዳይ ማስቀጠል የሚችል የኔ ኢየሱስ ብቻ ነው እስቲ የኔ ኢየሱስ ብቻ ነው በሉ እስቲ ተን ነው መላቹ እግዚአብሔር ደግሞ በዚህ ዘመን ለታሰሩትን ሊፈታ ቅድም ብያቸዋለሁ ይሄ ቤት ማለፊያም ነው እንደዚህ የታሰረ መቶ የሚያርፍበት ነው በእግዚአብሔር ሰው ላይ የተቀመጠ ቀባት የሆነን ከፈውሶ ሚተው ብቻ አይደለም የታሰረንም የሚፈታ ነው ስለ እግዚአብሔር ሰው ጸጋ ደግማቹ ጌታን አክብሩ እስቲ ነይቱ ኢየሱስ ጌታን አማርኛ በደንብ ሰው አይችልም ስላለችኝ ነው ሲመጣ በጣም ተሰቃዩ ነበር አንድ ወር ሙሉ እንደዚህ ታሞ ነበርና ከወላይታ እንደዚህ ታስሮ ነው የመጣው አምጥተን ቢሆንም እቤት ውስጥ አይተኛም በእንትን ነው ታስሮ የመጣው ከዛ እዚ ጉባኤ ውስጥ አላገኘም ነበርና ውጪ ወተን እዛ ቢሮ ላይ ገባን እነሱ ማስገቡና እሱ ጭንቅላቱ ላይ እጁ ጭኖ ጸለየ ያው አሁን ዛሬ ተፈቶ መጣ ሌላ ጊዜ ቢሆንም አይተኛም ሮጣል ኢየሱስ ጌታ ነው አጠገብ ያለውን ገፋርግና ተፈቶ መጥቷል በለው ያንተም ነገር በለው እንደዚህ ይፈታል በለው ሃሌሉያ ግሩሜ ወይ እሱ ከተፈወሰ ከሳምንት በኋላ አይደለ ከሶስት ቀን በኋላ አይደለ አንድ ቀን አይድሮ አይደለ ተጸለ ተፈታ ፈውሱ ጸና አሜን ጌታና ክብሮስ ዘርጉጆቻችሁ ወደፊት እንዲህ ይሆና ኢየሱስ በሳቱ ኢየሱስ እጁ ነው የታሰረው እግሩ ነው የታሰረው ዛሬ መጸለይ ፈልጋለሁ ሰይጣን ያሰረው የተኛው ሰንሰለት በኢየሱስ ሶስት ቀን ሳይሞላ ካንተ ይሰበራል አሜን ሰንሰሉ ይበጠሳል አሜን ጨለማ ይወገዳል አሜን ታሪካችሁ ይቀየራል አሜን እስቲ ሁላችሁ እንዲህ አድርጉ እጆቻችሁ እግሮቻችሁን አሜን እጅ ሽባ አይሆንም እግር ሽባ አይሆንም አይሆንም አካውንት ሽባ አይሆንም ነገር ሽባ አይሆንም አይሆንም እሱ ቆማቹ አራግብ ዝከራሳቱ አይሆንም አይሆንም
እንደዚህ ያለኝ ወንድሜ የሚገርመው የዛሬ አንድ ወር ነው የጸለይክለት ከመጸለዩ በፊት ሚስቱ ከቤት ወጣ ኦሬዲ ተጣልተዋል ተለያይተዋል ወደ 7 ወር አልፈዋል የሚገርመው አንተ እንደዚህ ያልክ አትጨነቅ ካንተ የትም አትሄድም አባትየው ደውሎናና ወሰድ ይልሃል አልከው የሚገርመው አባትየው ደውሎናና ሚስቱ ወሰዳል ቆይ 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 ነቢ ጉርሜ አልቅሶ አይቻለውና ስላዩ ነው ማወራ አንተ ደሃነ የተባልከው ሰውና ለ ቆማችሁ ስለ ጌታ ክብር አንተስ ጌታን አክብሩለት ጌታን ያለ እኮ ነው አንድ ምስት አንድ ወንድ አንድ ሴት ያገባል ያለ ነው እነት ነው ግን ለሱ ለጌት የሚያገባው ሊንገ ስለማቀው ነው ማወራ በደም ጸልያለ ከሱ የሚሻል ሀብታም ሰው ተገኝቶ ከሱ ወታ ሌላ እንድታገባ ሌላ ሰው አዎ ያለቀ ነገር እነት ነው የሷ ቤተሰቦች እየተደረ በሷ ቤተሰቦች ወሪ ለሌላ ለተሰጥ ነው ከቤት ይወጣጩ እሱ ደሃነ ተብሎ ግን አንተ እንደዚህ ያልከው ደሃነ ያለ ራሱ አባትየው አምጥቶ ለምኖ ይሰጣል በጸለላችሁ የምትወደው ያንተ ጉዳይ ከእጅ አይወጣም አሜን የምትወጂው ያንቺ ጉዳይ ከእጅ አይወጣም አሜን እስ የምወደው የኔ ነገር የምወደው የኔ ነገር በቃ የምትወዱት ይዳር የምትወዱት ቤት የምትወዱት ማኪና የምትወዱት ሀብት ቤተኛ ሁኔታ ከእጆቻችሁ አይወጣም አሜን የመስዋዕቱን በግ እግዚአብሔር ያዘጋጃል እስ ቀኝ ከፈርግና የመስዋዕቱን በግ እግዚአብሔር ያዘጋጃል የመስዋዕቱን በግ እግዚአብሔር ያዘጋጃል ድገምና እግዚአብሔር ያዘጋጃል እግዚአብሔር ያዘጋጃል እግዚአብሔር ያዘጋጃል ጸልላችሁ ወይ አዎ ከዚህ ግቢ ወጣችሁ ስትሄዱ የእናንተን በረከት የያዘ መልአክ በር ላይ ቆሟል አሜን ትገናኛላችሁ አሜን ትገናኛለሽ አሜን ከስኬትሽ ጋር እከናኛለሁ ከበረከትሽ ጋር እከናኛለሁ ከእጅ የወጣ ምርኮ ይመለሳል ይመለሳል እግዚአብሔር ይክሳችኋል አሜን አስቀድሜ ስሜ መስጠት መስቀል ይባላል ይመጣውት ከቱሉ ዲምቶ ነው እና ጌታን አመሰግናለሁ ኢየሱስ ክርስቶስ ጌታ ነው ለሰው የማይቻል ለእግዚአብሔር ይቻላል እግዚአብሔርን አስቀድሜ አመሰግናለሁ ለምን ስለባራ እግዚአብሔርን አመሰግናለሁ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ነው ለምን እግዚአብሔር ትልቅ ነው እንደዚህ አይነት ብላቴናዎች እግዚአብሔር ስላስነሳልን እግዚአብሔርን እናመሰግናለን ጌታን በልልታ በጭብጨባ አመስግኖላስቲ ኢየሱስ ጌታ ነው እግዚአብሔር አንተ ትልቅ ነው አመሰግናለሁ እኔ እግዚአብሔር ያደረገልኝ ከ2006 ጀምሮ እዚ በግራቁኔ አልተኛም ኩላሊቴም በጣም ያሞኛል ረጅም መንገድ አልሄድም ትንሽ ከባድ ነገር አላነሳም 10 አመት በዚህ አልተኛም በቃ ምተኛ በዚህ በቀኘና ወይም በጎን እንደዚህ በጀርባይ ነው ምተኛ ኢየሱስ ጌታ ነው እና ወገቤን ደሞ በጣም ያሞኛል እግሬን ደሞ ልክ መኪና ማንገል ላይ ሲደርስ እንዲህ ያስቆመኛል ኢየሱስ ጌታ ነው በቃ እየጸለኩ መኪና አይበላኝም ይያልኩ ነበር ምሻገረው እና እግዚአብሔር መጋቢት ውስጥ አሁን ያለፈው ወር መጋቢት 22 ጋስታ ውስጥ ገባው ጸለያልኝ የልጄን ስም ጠራ ልጄን እንደ መልእክት ነው የነገረኝ ኢየሱስ ጌታ ነው ወገቤን ዚለ ዘይት ቀብቶ ለወገቤ ጸለልኝ ሽባ አጥቶኝ ማለኝ ብዙ መልእክት ነገረኝ እኔ ከዛ ጋር ጀምሮ ያንን ሁሉ ታጋብቼ ነው እዛ ስንተኛ ማለት ነው በዚህ የተኛው ይሄ እስካሁን እንደውም በቀኝ አልተኛም በግራዬ ነው የምተኛ ጌታን በልልታ በጭብጨባ አመስግኖላት ሷ ያለች እንደዚህ ነው ወደ 10 አመት የሚያክል ከ2006 መቁጠር ነው ወደ 10 አመት የሚያክል ኩላሊቴን ያመኛል በግራ ጎኔ መተኛት አልችልም የማትተኛበት ምክንያት የኩላሊቱ በሽታ ነው የሚገርመው ማሽ ነው ዘይመጣሹ መጋብታ ያውለት ጋስታውት ውስጥ ነው የገባውት እና አሁን ለሰው ሲናገር ውሸት ይመስላል ይሄ በጣም አብጧል ያጭር ወንበር ላይ ሲቀመጠው ግሬን አሄን ግራን ግሬን ዛግቼ ነው አሁን ጓደኞቼ አሉ ቡና ምናምን ስንጣጣ ግራ ግሬን ዘርግቼ ነው ለልጆቼ አልናገሩ በተለይ ሴት ልጄ ትጨነቃለች ብዬ አልነግረው ለጌታ ነው የምነግረው አኪም ቤት ሂጂ ይሉኛል አንደኔ እኔ አኪም ቤት አልሄዱ ሴጣን ፋራ ነው እኔ ስለዚህ ሂጂ አጸልያለሁ
ኢየሱስ ጌታ ነው። አጠገብ ያለውን ገፋርግና ሰይጣን ፋራ ነው በለ። ንገረው በለም ሰይጣን ፋራ ነው። ምን አልሽ? ሰይጣን ፋራ ነው። ማን? ሰይጣን ፋራ ነው። ለምን እኛን አስተምሞ ገዘባችን ሊያወጣ ይፈልጋል? እኔ አኪም ቤቢ ሄደ አሁን ኩላሊትስ ፌሎ ነዋል ምናምን ሊሉኝ ይችላል። እኔ አልፈለኩም በቃ እኔ ወደ እግዚአብሔር ቤት ሄዳለሁ እጸልልኝ እፈወሳለሁ ብዬ ጋባ ተፈወስኩ። እሄስካ አሁን እንደውም በቀኝ ያልተኛም በብዛት በዚህ ነው የምተኛ። ያልን ሁለታ ነው እኔ እዛው ተኛሁት። ኢየሱስ ጌታ ነው። እና እንደ እግዚአብሔር አለ ማንም የለም። እስራኤል ልጄ ነው በጣም ወደዋለሁ በጣም አከብራለሁ እውነቴን ነው። በተለይ ኢየሱስ ጸልይ አሜን አትዩም እንዴ ሲል በጣም አንጀቴ ስፍስፍላል። እግዚአብሔር ይባርክ ጌታን በልልታ በጭብጨባ አክብሮላት እስቲ